ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሚፍታህና እኔ እንግዲህ የምንገኘው ጃሪ በሚገኘው በሀይቅ ከተማ የስደተኞች መጠለያ ውስጥ ነው ያለነው። ጊዜያዊ መጠለያው ጋር ነው ያለነው ማለት ነው። ኢንሻአላህ ይህንን ቪዲዮ ከኮፒራይት ነፃ ነው። ማንም ይሄ ግዴታ ነው ይሄን ሲጀመር የምንፖስተው አይደለም የምንፖስተው። ስለዚህ በተቻለ መጠን ሁላችሁም የሚዲያ አካላት ዩቲዩብ ላይ ሊሆን ይችላል፣ ትንሽ ዩቲዩበር የለም ትልቅ ዩቲዩበር ብቻ ሁላችሁም እያወረዳችሁ ይህንን ቪዲዮ ጫኑት። ይህ ቪዲዮ ምንም ኮፒራይት የለውም፣ ፍሪዩዝ አድርገን ነው የምንፖስተው ማለት ነው። እና በተቻለ መጠን ሁላችሁም ይህንን መልእክት ለመላው ኢትዮጵያውያን አድርሱልን። ሁለት ሰውም ተከታይ ሊኖራችሁ ይችላል፣ ሶስት ሰው ተከታይ ሊኖራችሁ ይችላል። ፌስቡክም ይሁን ምንም ይሁን ሊኖራችሁ ይችላል። ጫኑት፣ ነፃ ነው። ምንም አይነት ኮፒራይት ምናምን ነገር እንዳትፈሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም ዓለም ዳርቻ የምትገኙ የቻናላችን ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ላለው ዛሬ የምንገኘው በደቡብ ወሎ ከተማ በደቡብ ወሎ ዞን ሀይቅ ከተማ ላይ ነው የምንገኘው። ከሀይቅ ወጣ ብላ ጃሪ በፊት ላይ የህፃናት ማዕከል የነበረው ማለት ነው። እዛ ጋ ከወለጋ የመጡ ስደተኞች አሉ። ኦልሞስት ወደ 1000 ምናምን አካባቢ 1300 እንደዛ አካባቢ አሉ። እነሱ ያሉበትን ሁኔታ ዞር ዞር እያልን የምናሳያችሁ ይሆናል፣ ያሉበትን ችግር። አሁን እዚህ ጧት ወቅት እንደ መምጣታችን ፀሐይዋን ሽሚት እንትን ላይ ሜዳ ላይ ምጣድ የሚጥዱ አሉ። እንደው የምናየውን እንኳን እንደ ምድጃ ሻይ ምናምን የሚያፈሉበት ውጭ ላይ ነው እያየነው ነው። ድንኳን ምናምን አለ፣ ልጆች የሚጫወቱበትም እንደዚሁ በዙሪያው እያየነው ነው የሚገኘው። ለማንኛውም ዘወር ዘወር እያልን አንዳንድ ሰዎችን ለማናገርና ያለባቸውንም ችግር ለእናንተ በስነስርዓት ለማድረስ እንሞክራለን። ተከታተሉ። እንግዲህ ደግሞ አሁን ላይ ዝም አንድ አባት አሉ። እሳቸው ጋር የምናረገው ቆይታ ይኖራል። አባ ማን እንበል ስማቸው? ሰጣርጌ ታደሰ። ሰጣርጌ ታደሰ፣ ከየት ነው የመጡት? ከወለጋ። ከወለጋ ነው የመጣችሁት? ስንት ጊዜ ሆናችሁ? እንግዲህ 2 ወር በላይ ነን። እንዴት ነው ሀይቅ አቀባበል አረጉላችሁ? ሀይቅ ላይ አቀባበላቸው በጎ ሰሪዎች በጣም እየተባበሩን ነው። ግን ተሞላ ጎደል አንዳንድ ብዙ ነገሮች ችግር አለብን። ችግር ያለብን አንድ የእንጨት በጣም የእንጨት ችግር፣ ሁለተኛ ደግሞ እንደዚሁ የምጣድ ችግር አለ። ቢኖርም አንዳንድ ቦታ ላይ ለ15 ሰው አንድ ምጣድ ተሰጥተናል። ስለዛ ያን ሁሉ አንድ ምጣድ ለ10 ሰው ለ15 ሰው ያን እየተሰጠን ያለ ነው። ያ ደግሞ የሚጣድበት ፀሐይ ላይ ነው። ሌላ ምንም የለ የኩሽና ምናምን ነገር የለም። ስለ እሱ ደግሞ ቤት አቀማመጣችን ወደ 30 ሰው ተበተሰቡ አንድ ቤት ነው። አንድ ቤት ላይ ነው ያለ ነው። አንድ ቤት አንድ ቤት ብቻ ነው የተሰጠነው። የቤት ችግር አለ፣ የእንጨት ችግር አለ። በጣም ለጥቆ ደግሞ እንደዚሁ የውሃም ችግር መጥቶብናል። አሁን ሁሉም እየተጋገዘብን ነው፣ ችግር እየበዛብን ነው። ግን አቀባበሉ የሀገሩ አቀባበል በደንብ አድርጎ ተቀብሎናል። እዚህ ላይ ብዙ ችግሮች እና ክፍተቶች አሉ፣ ብዙ ቸግሮናል። እዚህ ውሃ ላይ እንጨት ላይ ዋና ዋና የሚባሉት ላይ በጣም ችግር አለ። እነዚህ ሁለቱ ውሃ፣ እንጨት፣ ኩሽና የሚባል ነገር የለም። ፀሐይ ላይ ነው ምጣድ የሚጣድ። ቤት ደግሞ 30 ሰው አንድ ቤት ነው ብያለሁ። አንድ ቤት ነው የሚተኛ ታምጎ። ይህ ሁሉ ችግር አለብን። ስለ ሌላው በኩል በእውነት አሁን ደግሞ እዚሁ እንትኑ ላይ እርዳታው ላይ ትንሽ እንደው ይሄ በርበሬነሽ ምንድነሽ ምንድነሽ የሚባለው ሁሉ ሽሮ የሚባለው ሁሉ አቁሟል። የለም አይደለም። እንግዲህ ያያችሁትን ይመስላል አባታችን ያሉትን። እስኪ ደግሞ ሌሎችንም ዞር ዞር እያልን ለማናገር ሞክራለን። እዚህም የምታዋቸው የሆኑ አባቶች አሉ። ከዛ መጨረሻ ላይ ደግሞ ኮሚቴዎችን የምናናገር ይሆናል። ኢንሻአላህ። እሺ፣ ተከታተሉ። እንኳን ደህና መጣችሁ አባ። እንኳን ደህና ቆያችሁ። ሰላም ናችሁ? እግዚአብሔር ይመስገን። ከየት ነው የመጡት አባ? ከጅማ ዞን ነው። ከሊሙ ሰቃ ወረዳ። ከጅማ ዞን? አዎ፣ ሊሙ ሰቃ ወረዳ። ከዚህ ጋር ቅልቅል ነው ማለት ነው? ከወለጋም ከጅማ? ወለጋ ያው ድንበርተኛ ነው፣ ግን ዞኑ ወደ ጅማ ነው። ድንበርተኛ፣ አንድ ድንበርተኛ ስለሆነ ማለት ነው። እና ከመጡ ስንት ጊዜ ሆኖት አባ? ከዚያ ከወጣሁ ሚያዝያ 15 ነው የወጣሁኝ። ያው ታላቅ ወንድሜ በመጀመሪያ ሲገደልብኝ ሚያዝያ 15 ሮብ ላሙስ ምንም ሳናስብ
ከሌሊቱ በአምስት ሰዓት መጡ። ዙሪያውን ከበቡ። ያው ታላቅ ወንድሜን ገደሉት። ከዚያኛ ያው ሴቶች ልጆች አሉ፣ ሰባት ሴት ልጆች እንዲሁም የእሱም ልጆች አሉ። ያው በቃ እኛ ነፍሳችንን ባጥር ላይ ዘለን አመለጥን። ከዚያ ተመልሰን እንደምንም እዚያ ሸርሻ ሲሉ ትንሽ ያው ሀገራችንን ልቀቁ ያው ምኑ ዝም በቃ ቻ አማራ መግደል ነው ያው ልቀቁ አትልቀቁም ምን ያው አማራ የተባለም ብቻ ፈልጉ አድሞ መግደል ነው። ከዚያ እነዚያ ልጆች እየወጣሁ ሌሊት ጫካ አደርን። ኋላ ደግሞ ሌሊቱን በ16 ገለል ሲሉ ያው ወንድሜን እንደምን ብዬ ሰው ለማመኘም ነው ብዬ ቀበርኩኝ። ከዛ በቃ ያሉትን ነፍሳቸውን ይዘን ወደ ከተማ ወጣን። ከዚያም ከከተማ ወጥተን ያው ትንሽ አንድ 3 ቀን 4 ቀን አደርን። ነገሩ እየባሰ ሲሄድ በቃ ያለን እድል ያው ገንዘባችን ምናችን ወደ ኋላ ዙረን ማየትም አልቻልንም። ያው እድላችን ስለሆነ ጊዜያችን ስለሆነ ስለበደለን ነፍሳችንን የተረፍነው ዘር ለማትረፍ ወደ ክልላችን ወደ ሀገራችን በእግዚአብሔርና በእርዳታ በሰው ኃይል ወደዚህ መጥተናል። ከመጣንም ከአዲስ አበባ ወደዚህ በዘመድ ገንዘብ ደረስንም። እዚህ ስንደርስ በጣም በጣም እንዲህ ያለ ሀገር መኖሩንና ዘመድ መኖሩን ብናውቅ ራሱን እንደው ከነሱ ክልል መኖርም አያስፈልግም ነበር። የኖርነው እንግዲያ 36 ዓመት ነው። 36 ዓመት ነበር የኖርነው። 36 አዎ 36 ዓመት ኖረን አገራችን ብለን ቤት ሰርተን አትክልት ተክለን ልጅ ወልደን የልጅ ልጅ ያየንበት ሀገር ነው። ምንም ከኦሮሞም ሆነ ከመንግስትም ሆነ ከማንኛውም ክፍል ተስማምተን አገር አልምተን ምን እንኳን ለኛ ለነሱም ተርፈን ስራም አስተምረን አለባበስ እንኳን አበላል እንኳን ሁሉ ነገር አስተምረናቸው ጥሩ አድርገን እያያዝናቸው እነሱም እስካሁን ያው ለዚህ አመት ስንኖር በሌላ ሀገር እንሰማለን። በእኛ አካባቢ ደህና ነበርን። አሁን ከወለጋ ከምዕራብ ወለጋ መጀመሪያ ተነሳ ተባለ። ከዚያ ሲቀጥል እኛ ደረሰ። እኛ ጋር እንደውም በጣም የተለየ ነው የሆነ ጭራሽ ህጻናቶቹን ከዚያ ቀጠለ ህጻናቶቹን እርጉዞቹን ምንድን ያረገዙት ወንድ ነው ሴት እየተባለ ሆዳቸው እየተሰነጠቀ በአሰቃቂ ሴቶችን ያለ አግባብ መባል በማይቻል ሁኔታ ያው በደል አደረሱብን። አሁንም በደሉ እንደቀጠለ ነው ይላሉ። አሁን ግን በረደም ቀጠለም ይላሉ። አጠቃሉ ግን ምን እኛ መቼም የበደል በደል ደረሰብን። አሁን ግን እግዚአብሔር ይመስገን የተረፍነው ለዘብ ተርፈን አሁን በሀገራችን በክልላችን መጥተን እንደውም ረሃብም የለብን ምንም የለብን ይመስገን ነው። በጣም ሀገራችን ከሁሉም በላይ ሰላም ማግኘቱ በጣም ስለ ሰላም እንደው ተያይዞ አሁን እዚህ እንደው የምን ችግር አለ? እዚህ ከመጣ ደህና ነው። አቅርቦቱ ያው እኛ በኋላ የመጣ ነው። እዚህ ጋር አሁን እኛ የመጣ ነው ግንቦት 11 ነው። ያው እንደ ሌሎቹ ፊት እንደመጡት እንኳን ባይሰጠን ያው ለጊዜው ደህና ነን። ግን ያው አንድ ችግር ዋና አሁን እዚህ ጋር ችግር ብለን የምናየው የቤት ችግር በጣም እኛው ድንኳን ውስጥ ነው ያለነው። እንደገና ደግሞ ሽንት ቤቱ አጠገባችን ነው፣ እዛ ላይ የሚታይ ነው። በጣም ቀንም መቀመጫም የለም፣ ሌሊትም ቅዝቃዜ፣ ቀን ሙቀት፣ ሽታው በሶስት አይነት ችግር ውስጥ ነው ያለነው። ያ ብቻ ትንሽ ከብዶናል። እንግዲህ ደግሞ ወጣ ብለን መከራየት አንችል፣ ገንዘብ የለም፣ ምን የለም። ስለዚህ ደግሞ ያ ቤቱ አንደኛ ችግራችን ነው ብለን እያየነው ነው። ሌላው እንግዲህ እንደማግዶ ምናምን በቀደም ለወረዳው ነግረን ነበረ። እንግዲህ ያዛው ምንም የተደረገ ነገር የለም። እንግዲህ ይሄ ነው ያው ለጊዜው መቼም ሻባ አብሽሩ። እናመሰግናለን። እሺ እኔ ማመሰግናለሁ። ተስፋ ይኖራል ብዬ ተስፋ አረጋለሁ። ኢንሻአላህ። እሺ አመሰግናለሁ። ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት አሁን ዞር ዞር ብለን አንዳንድ ሰዎችን ለማናገር እየሞከርን ነው። በድጋሚ መጥተናል። እንግዲህ አሁን ደግሞ ያለንበት ቦታ እዚህ እንደምታዩት ኪችን ወይም ደግሞ ኩሽና ነው። ምናልባት እናንተ የምታውቁት በጣም የወረደ ከሆነ በሸራ ተጋርዶ ምናምን ሊሆን ይችላል። ላኪን እዚህ ግን ዛፍ ብቻ ነው ያለው። ያው ምጣድ እየጣዱ ነው ያሉት። ለማንኛውም እስኪ ኢንሻአላህ ያለውን ሁኔታ ጠጋ ብለን ለማናገር እንሞክር። እንዴት አደራችሁ? ሰላም ናችሁ? እንግዲህ ብታስ ጎበኙን ብለን ነበር። እንዴት ነው አሁን ምን እያረጋችሁ ነው እዚህ ጋር? ምጣድ ምናምን እያልን ነው። ምጣድ እያረጋችሁ ነው? ፀሐው አይረብሽም? ይረብሻል እንጂ በጣም ተቸግረናል። ኩሽና ምናምን በጣም ተቸግረናል። በዝናብም ሰዓት በጣም እየተሰቃየን ያለ ነው። ከየት ነው የመጣችሁት እናንተ? ከወለጋ ነው። ከወለጋ ልጆች አሉሽ? አሉኝ። ባለቤት አለኝ። እና አሁን እዚህ ጋር ስታ እንትን ስት የምትሉት ሌላ ቦታ ጠፍቶ ነው አይደለ? አዎ ኩሽና አተን ነው። እንዴት ነው ታዲያ ውጭ ላይ ሲሆን ያለውን ችግር እስኪ እንደው ለተመልካቾች? ያው ማለትም በቃ ፀሐይ ምናምን ንፋስ፣ በንፋስ ሰዓት ንፋሱ አያሰራንም፣ በፀሐይ ሰዓትም ፀሐዩ አያሰራንም። ዝናብ ሲጥል ደግሞ ያው ዝናቡ ያሰቃየናል። ዝናብ ሲሆን ጭራሽ ደግሞ እሳቱም ላይነድ ሁሉ ይችላል። ዝናብ ከሆነ ሰዓት ደግሞ አይነድም ደግሞ እንደዛ ነው። ያ ነው ችግራችን። አሁን ሻይ እያፈላችሁና እዚህ ጋር ደግሞ ምጣድ እየተጣደ ነው ያለው እንደምታዩት ነው ማለት ነው።
ጭሱ ወደ የት በኩል እንደሚሄድ አይታወቅም። ሀቂቃ ዚህም ብንቆም ይመጣል፣ ዛም ብንሄድ ይመጣል፣ ዛም ብንሄድ ይመጣል ማለት ነው። ያለው ሁኔታ እንደምታዩት ነው። እንዴት ናችሁ? እንጀራ እየጋገራችሁ ነው? አማርኛ ችግር የለም። ምጣድ አሁን እዚህ እየጣዳችሁ ነው? ያስቸግራል በጣም አይደለም? እስኪ ያለውን ችግር እዚህ ትንሽ ለተመልካቾች፣ ውጭ ላይ ደግሞ እየጋገርሽ ስለሆነ ያገኘሁሽ፣ ያለውን ችግር እስኪ በደንብ አብራሪልኝ። ያው ችግሩ ዝናብ ስር ካራ የለውም፣ ሚዲያ ላይ ነው ፀሐይ ዝናቡ በጎን እንጨት የለም የሚማገድ በዝናብ ሰዓት ያው ችግሩ ይሄ ነው። እንትንሳ እንደው ምግብ አቅርቦት ምናምን ነገር ምንድን ነው? አሁን ለምሳሌ የምትጋገሪው ጤፍ ነው በቀሎ ነው? ጎቤና ፎሮ ሊቆኖ ነው። እሱን ያቀላቅላችሁ? እሱን አቀላቅላ ነው የምንጋግረው። መርሐባ እንዳያርግን። እሺ ያው እንግዲህ እንደምታዩት ነው ያለውን ነባራዊ ሁኔታ እዚህ ጋር። አሁን ይሄ ምጣድ ለስንት ሰው ነው የሚያገለግለው? ያው እዚህ ቤት ላለው ሰው ሁሉ የሚያገለግለው ይሄ አንዱ ምጣድ ለ11 አባወራ ነው የሚያገለግለው ማለት ነው። ያው እንግዲህ እስከ ዙሁር ይጋግርበታል። አሁን እንዳሁን ተጣዲ እስከ ዙሁር ድረስ እስከ ዙሁር የ12 አባወራ ያው ቤተሰብ ያለው ማለት እስከሚጋግርበት ድረስ ያው ፀሐይ ነው ጣው ነው አሁን ያስቸግረን በጣም በጣም እውነት ለመናገር በጣም ይሰቀጥጣል። እማ እንዴት ናችሁ? አልሐምዱሊላህ ዲና ሁሉ ሰላም። እዚህ ጋር ያው አሁን እንደምታዩት ምጣድም አንድ ምጣድ አለ። በዚህ ጋር ጉልቻዎች ደግሞ የተጎለቱ 1 2 3 4 5 6 ይሄን ቦታ የመረጣችሁት ያው ለይችኑ ዛፍ ለመጠቀም? አዎ ለዛፊቱ ነው። ወይ እዛ ደሞ ቀጥር ሲልብ ወይ እዛም አለ። በየሜዳው ላይ ነው ያለው። አጣ የዝናቡ ስቃይ ደሞ ያው ዛሬ አልሐምዱሊላህ መቼም አላህ በተራርጎልን ነው እንጂ ዝናብ ሲመጣ ያለ ስቃይት ልጆች እንጀራ እንጀራ እያሉኛ ዝም ብለን ያው መድረሻው ጥፍት ነው። እንደገና በገል ይዘን ደሞ ይሄን የመንግስት ቤት ደሞ እንዳይጠቅርብን ብለን እንሸጋገራለን። መቼም ይሄንንም ደሞ አልሐምዱሊላህ ረብል ዓለሚን መንግስት ባይኖር ያው እንደ ዘመዶቻችን ሙተን ነበረ። ኦኬ፣ እንዴት ነው አሁን? ከዛ ስትመጡ ወለጋ ላይ ዘመድ ምናምን የሞተ ምናምን አለ? አይወራም። አልሐምዱሊላህ ረብል ዓለሚን እኛ ተርፈናል። በጣም ታንዲ ቤት 6 ታንዲ ቤት 6 የእናቴ ወገኖ ያልቀው ነው የመጣ ነው። እኛ ማስከኛ ስንወጣ እነሱ ነው ሮብ ገደሉብን። እነሱ ነው ሮብ ቀብረው እኛም ዘመድ ማልቀበራቸው የሆነ ተወዲያ ፌዴራል የሚባል መጥቶ ባንካ ፋለበስ ለበስ አረጋቸው ጥለናቸው መጣን። የሞተማ ምን ይወራል? አይወራ ቂያማ ነው። እንደው በጣም የሚያሳዝን ጉዳይ ነው። እንደው አሁን እሳ እንደ ያላችሁበት ልጆቻችሁ፣ ባለቤታችሁ እዛ ላይ ያለው ችግር ባለቤታችሁ ምናልባት ስራ የማግኘት እድል የለም? የለም የለም፣ ዝም ብለን ነው መንግስት እንዲያኖረን አልሐምዱሊላህ ረብል ዓለሚን። መቼም አለን ለዛሬው ያው ይኸው ፀሐይ እየሰጡን ፍርኖ ዲቆት የምንበላበት ፀሐይ ነው በጣም ችግር ያገኘንና ደግሞ መንግስት አይጨክንብንም ብለን ጊዜ እናያለን ኢንሻአላህ። እስኪ ለማንኛውም እኛም በበኩላችን ያለውን ሁኔታ ለህዝብ ለማድረስ ነው የመጣ ነው። ኢንሻአላህ ተስፋ እናያለን ብለን ተስፋ እናደርጋለን። አብሽሩ፣ አተክዙ። አንተክዝም፣ አልሐምዱሊላህ ረብል ዓለሚን። ለሀገር ለወገን ሀያት እንጂ አንተክዝም፣ አልሐምዱሊላህ ረብል ዓለሚን። ላለፉት ለሞቱት ነው መድኃኒት ያጣ ነው። ለእኛስ እናንተ ጋር ሁነን ችግር የለብንም። መርሐባ። እሺ፣ አብሽሩ። መርሐባ። እንዴት አደራችሁማ? ሰላም ናችሁ? ደህና ነን። ከየት መጥተው ነው? ተወለጋ ነው። ስንት አመት ኑሯል ወለጋ? እንግዲህ መቼም ተሰባሰባት ቀደም ብዬ ነው የመጣው። ከሰባሰባት በፊት? አዎ። እዛ ቢያንስ በጣም ብዙ አመት፣ ከሰላሳ አመት በላይ ማለት ነው? አዎ ይሆናል። እንዴት ነው? በምን ምክንያት ወደዚህ መጡ? አይ ያው ዘመዶቻችን ስላለቁብን ያው ያለቁብን ጊዜ እኛው ሸሽተን መጣን። ያው በህይወት ጉዳይ? አዎ ህይወታችንን ያመለጥ ነው ህይወት ነው ያመለጥን እንጂ አሁን እዚህ ደህና ነን አልሐምዱሊላህ። ደህና ነን። ችግር እንጨት ነው ችግራችን። እኛ የወጣ ነውም የተፈናቀል ነው እንግዲህ አመታችን ሰኔ። ያው የያዝነውም ነገር የለን፣ መግዣም የለን፣ የምንሰብርበትም ጉልበትም የለን፣ መስበሪያም የለ። እንጨት ነው በጣም ችግር የሆነን። በቀረ ያለው ነገር ያው እየረዳችሁን በእርዳታ ላይ መቼም ደህና ነን አልሐምዱሊላህ። እና ችግር እንግዲህ ያው ሁሉ እኩላል አይደለም፣ አዲህ አለ ሀብታም አለ። እና እኛ መግዣም የለን ያው የሚሰበርም የለ። ችግራችን በጣም የጠናብን እንጨት ነው።
እና ያው መሸም አልহামዱሊላህ ዝተመጣን እንኳን ጠያቂ ያገኘን እንጂ ዛሬማ ዲህና እየኖርነ ነው ያለነው አብሽሩ አብሽሩ እሺ እናንቀፋችን እየተኛን ነው ዲህና ዛንተኛም አመታችን ነው ምንይታ ተተኛን አመታችን አዝህ እንቅልፋችን እንዲህና እየፈጀን ነው አልহামዱሊላህ ሻግንተን ጠያቂ አግንተን ኢንሻአላህ ሌሎችን ጠይቃሉ በየተስፋ አደርጋለሁ። እሺ ውድና የተከበራችሁ እንግዲህ እንደምታዩት ይሄ በዚህ ጋር የምታዩት ይሄ የኪችን አካባቢ ነው ማለት ነው። በሚያሳዝን ሁኔታ በዚህ ያው ቤት ቁጥር 1 ቁጥር 2 እያለ ይቀጥላል። ውስጡ በጣም አንድ ቤት ብዙ አባዋራ እንዳለው ነው የተነገረን። በመቀጠል እንደገና ደግሞ ያው የልጆች መጫወቻ ምናምን በዚህ እንደምታዩት ነው ምንም ነገር ሚመቻ አይደለም። በጣም የመተማመግ ሁኔታም አለ። ስፔሻሊ አሁን ካለንበት በሽታ በተስፋፋበት ሰዓት ከመሆኑ አንጻር ማለት ነው። ለማንኛውም ይቀጥላል እስኪ ጉብኝታችንን ኢንሻአላህ። ይሁንን ቢያንስ እዚጋ እዚ ቤት አሁን 20 አባወራ 17 አባወራ ነው የሚኖረው። ከዛ ተርፎ ይው እዚጋ እሸራ እየጋረን ነው ሰዎች እያስተኛን ያለን። ይሄንን ሁሉ መንግስት ይው የምታዩት ነው እዚጋ። እንዴት አደራችሁ? ሰላም አደራችሁ? አብሽሩ አብሽሩ፣ ቁጭ በሉ። አረ ቁጭ በሉ ቁጭ በሉ፣ አብሽሩ። አረ ችግር የለውም አብሽሩ፣ አትነሱ አትነሱ፣ አብሽሩ አብሽሩ፣ አይዟችሁ፣ ባላችሁበት ቁጭ በሉ። ውድና የተከበራችሁ እንደምታዩት ነው እዚህ ጋር ስንት ቤተሰብ ነው ያለው? ብዙ አባወራን ቤቱ ጠቦ ነው አይደል? አሁን እዚህ ላይ አብሽሩ፣ ችግር የለም አብሽሩ፣ ገና ነን እኛ። አብሽሩ አብሽሩ፣ አረ ችግር የለውም አብሽሩ፣ አረ አብሽሩ፣ ገና ቁርስ ስላልበላን በኋላ እንትን እንላለን ብለን ነው። አብሽሩ፣ ደህና ናችሁ? እንዴት ናችሁ? ከየት ነው የመጣችሁ? ከወለጋ? ከመጣችሁ ስንት ጊዜ ሆናችሁ? ቆያችሁ? ሁለት ወር። ደህና ነው ግን አሁን እዚህ ያላችሁበት ሁኔታ ምን ይመስላል? ከባድ ነው እሱ። አሁንም ያው መቼም ሰላም የሚባለው ነገር አለ ተብሎ እንጂ ያላችሁበት ሁኔታ በጣም ከባድ እንደሆነ ነው የምረዳው። አንዳንድ ዘመድ ያልቀረበት በየስራው ተበታትሮ የለም። አሁንም አልተቋቋመ ያለቀ። አብሽሩ፣ እስኪ ህይወታችሁን ያተረፈው ጌታ ደግሞ ኢንሻአላህ ጥሩ ነገር ይፈጥራል ብዬ ተስፋ አረጋለሁ። አብሽሩ ኢንሻአላህ፣ አይዟችሁ። አብሽሩ ውዶች፣ እንግዲህ በዚህ በኩል እያያችሁት ነው። እዚህ ጋር እንደገና ደግሞ ያለው ሁኔታ እያያችሁን ነው። በጣም ብዙ ሰው ነው ያለው። አካባቢው ሁኔታ ይኸው፣ ያቀማመጡ ልጆች አሉ፣ ህጻናት አሉ እንደምታዩት ማለት ነው። ለማየት ውስጥ ያለው እንትን ብሎ ነው እንግዲህ ውስጥ ያለው ሲጠብ ጊዜ ነው በዚህ በየበረንዳው እያረጓቸው ያሉት ማለት ነው። ከቤቱ ጥበት የተነሳ ማለት ነው። መንቀሳቀሻ ስለጠፋ ይህን ያውላሉ፣ ማታ ይዘው ይገባሉ። ከገባ በኋላ ግን ምንም መንቀሳቀሻ ነገር ስለ ውስጥ ላይ የምታወት የቤት እቃ ማለት እንግዲህ ውጭ ላይ ነው እንደዚህ ነው እያለ ያለ። እስኪ ሌላ በዚህ አካባቢ ያለውን ነገር አብራታይን ብትዞር ደስ ይለኛል። አሁን ደግሞ እስኪ ያሉበት ሁኔታ እያያችሁት ነው። ሽንት ቤት መተላለፊያ እንኳን የለውም። ይሄው እንደምታዩት ነው። እዚህ ኩሽናው ውጭ ላይ ነው ኩሽና የምታዩት። ያው እዛ ጋር ምጣድ ይጣዳል እንዳያችሁት፣ ልክ እንደዛኛው ፓርክ ማለት ነው። እዚህ የተጋረደው ላይ ራሱ ሰዎች ናቸው የተቀመጡት ማለት ነው። አዛውንቶች አሉ፣ ህጻናቶች አሉ፣ ከዛም አልፎ ደግሞ ብዙ አሉ። ያው ህጻናቶች እያያችኋቸው ነው። በጣም አስቸጋሪ ሁኔታ ነው። ምናልባትም በፊት ጥሩ ይሆን። ደህና አደራችሁ? ሰላም ናችሁ? አለን። አሁን የዚህ ሁሉ ደግሞ እዚህ አካባቢ አለ፣ ሽንት ቤት አለ። ያው ኩሽና አሁንም ውጭ ለውጭ ነው እያያችሁት ነው ያላችሁ። አሁን ሽንት ቤቱን ለማየት እየሞከርን ነው። ኢንሻአላህ እሱ ነው ዋናው የኮሚቴው እንትን አንዱ አካል። ቀን ላይ በነገራችን ላይ ሽታ እንደሚመጣ ነው የነገሩን።
ይኖራል እሱማ። ሽንት ቤቱ ይሄ ነው እንደምታዩት ማለት ነው። እያያችሁት ነው። 1 2 3 4 5 6 ለስድስት ምናምን ተከፋፍላ ነው ያለችው ሽንት ቤቷ። እዚህ ጋር ድንኳንም የሚኖሩ ናቸዋል። ድንኳን ውስጥ ደግሞ የምታዩት ይሆናል። ለምሳሌ አሁን ድንኳን ውስጥ እሷ መንታ ልጅ አላት፣ የሆነ ልጅ እናት ነው ምትኖረው። ግን እነዚህ ህጻናት ደህና ደርስ ነው። ሰላም ነው። እንዴት ናቸው? እዚህ ሁለት ልጆች ነው ያሏችሁ? መንታ ሁለት ልጅ ነው። እንዴት ነው ታያ? ውስጥ ነው የምትኖሩ? ድንኳን ውስጥ ወይስ ቤት አግኝታችኋል? አይ ድንኳን ውስጥ ነው። እዚህ ድንኳን ነው ሰደርነት። እንደገና ሁለተኛ ሆኖ መንታ ልጅ ነው ዛሬ ያላት ማለት ነው። ይሄን እዛ የምትኖረው ሰባት ቤተሰብ ኃላፊነት አለ። መንታ ልጅ እናት ነው። የዚህ ጓደኛው ሌላ ልጅ አለ። እንዴት እያደረጋችሁት ነው? ሙቀቱም በጣም ልጆቹም እየታመሙብኝ አሁን እዚህ ጋር ብርድ ምናምን ስመታቸው፣ ሙቀቱም ደግሞ ከባድ ነው በጣም። ቀንቀን ይሞቃቸዋል። እዚህ ሽንት ቤት ይሸታቸዋል። ልጆቹ በጣም ጤና አላገኙልኝ። አብሽሩ አብሽሩ። ያመማቸው መርሃባ። ውዶች እንግዲህ እያያችሁት ነው ያለውን። በራሳችሁ በስነ ስርዓት እየዞርን እያሳየናችሁ ነው። ኢንሻአላህ መጨረሻ ላይ እሱም ወንድማችን ጠቅላላ ያለ መግለጫ ይሰጣችኋል። እስኪ እዚህ ድንኳኑን ለማየት ያህል ገባ እንበል። እዚህ ምጣድ እየተጣደ ነው። ከዛ እንደገና ደግሞ ደህና አደራችሁ? እንዴት አደራችሁ? ሰላም ነው አለን። እንዴት ናችሁ? ይኸውላችሁ አሁን እዚህ ጋር የምታዩት ጉዳይ ለምሳሌ እዚህ ጋር አሁን ስንት ፍራሽ ቁሟል? እዛ ጋር 5 ፍራሽ ቁሟል። እዛ ጋር 3 ፍራሽ አለ። እዛ ጋር እንደዛው በተመሳሳይ 4 ፍራሽ አለ። ይሄ ሁሉ እንግዲህ እዚህ ጋር በመኝታ መልክ ሲወርድ መንቀሳቀሻ የለም። መንቀሳቀሻ ለምሳሌ እዛ ጋር የተኛው ሰውዬ ሽንት ቤት ቢመጣበት ወደዚህ መተላለፍ የለውም ማለት ነው። እና ከድንኳን ብሶ እንደዚህ ባለው ሁኔታ እየኖረ ነው። ይሄውም ድንኳንም ሆኖ ማለት ነው። ለዛው ለድንኳን ለምሳሌ አሁን የኛው ሽማግሌ ቢያንስ ከ80 በላይ የሚሆናቸው ጆሮአቸው አይሰማም። መናገር አይችልም። ይሄው አሁን እሳቸው ራሱ እዚህ ጋር አስቡ እንግዲህ እነዚህ ህጻናቶች ያቺ ልጅ መንታ ልጅ እዚህ ነው የሚኖር ዲኮላት ምናምን እንደው ሆቢሻላቸው በጣም የሚያሳዝንና የሚሰቀጥጥ ነገር ነው። በጣም የሚሰቀጥጥ ነው ወላሂ። ውድና የተከበራችሁ እያያችሁ ነው። ማየት ብቻ ነው እንጂ እኔ ምንም ማብራራት አይጠበቅብኝም። ምክንያቱም ታይቶ አንዳንዴ ከማስረዳት ይልቅ የሚያዩት ነገር ይበልጣል። የሚታይ ነገር ነው። አሁን እዚህ ጋር አንድ ፍራሽ ላይ 2-3 ሰው እንኳን ይተኛል ብላችሁ ብታስቡ ያለውን ፍራሽ ስታባዙት ቢያንስ በቃ እዚህ ጋር እንደ እንትን ነው ማለት ነው። ልክ በግ የሚያድርበት ነገር ልክ እንደ በግ ነው ተማምገው እየኖሩ ያሉት። እንደዛ አይነት ነገር ነው ያሉት። በዛ ላይ ህጻናት አሉ፣ አዛውንት አለ፣ ደካማዎች አሉ። ያኛው ልጅ እሷ ነው፣ ሁለቱ እሷ ነው፣ እነዚህ ልጆች የእሳቸው ናቸው። እዚህ ጋር ታማሚ አዛውንት አለ። እዚህ ጋር ህጻናት ናቸው። እነዚህ ራሱ ምንም ያልጠነከሩ ህጻናት እዚህ ጋር እያያችሁ ነው። በዚህም ጋር አሉ። አንድ አቅም ያለው ወይም ደግሞ በዛ ላይ አብዛኛው ደግሞ ሴቶች ናቸው። ይሄ ከዚህ ሁላ በጣም ከባድና ከባድ የሚባል ነው። ይሄ ድንኳን ደግሞ ውሃ ከመጣ እርግጠኛ ነኝ ይለቀዋል ብዬ ነው የማስበው። አዎ ያ ዝናብ ከጣለ ጎርፍ አሁን አያሳድርም። በዚህ ይገባል፣ በዚህ ይገባል። ኢንሻአላህ እንግዲህ ያለው ሁኔታ ይሄን ይመስላል። እስኪ ደግሞ ወጣ እንበልን። እሱም ራሱ እንድማችን ያውቋል ሰምተዋል። እንዲ ሳል እያደረገው እስታሁን እስታ እንትና አስተድ የሴቡ እንትና ድረስ ቢሆን ነበር። ገና በጣም ተኛ ሆኖ ብርዱ ጋር በጣም እንትና ለዛ ተኛ ለሁ መንጠር ቡና አቅ መስበር ሆደ ነው እንጂ በቃ እንዲ ልቦ ይበላ እንዲ ልቦ ይጠጣ ታሞ እንዲሁም ለህግ እንዲሁም የምታይ ሰውዬ ነበረ። ሳል ምናምን በሽታውም አልታወቅ ገና እንዲ ቆዳን ምናምን ላሉ አልታወቁም። ገና ውስተኝቶ ወዲ መንጠር ቡና ሊጠጣ ቢመስል እንጂ እዚጋ አሁን እንደ ቲቪ የምንጠራጠራቸው ሰዎች አሉ። የተለያየ ሳል አሁን ሳል ለምሳሌ ከ2 ሳምንት በላይ የበለጠ ሳል የሚያስለው ሰው አለ። ያ ሁሉ ግን አማራጭ ስለሌለ የግድ ሰው ስለሆነ ያለ ውድ በግድ እዚሁ እንደ ንብ ተዛዝሎ ነው የሚኖረውና የሚያድረው ማለት ነው። ረቱማቱም በዝንዘበ ይገናኛል ተጠንቀቁ ብለዋል። ባለው በሽታ ያው ባለም እንደምታውቀው ባለበት ሁኔታ፣ ሁለተኛ ደግሞ እዚህ የተለያየ ሳል ሰው ሲተማመቅ በራሱ ጊዜ ሌላ ነገር እየፈጠረ
ይሄ ባለበት ሁኔታ ግን ቤት እንኳን ባለበት ደረጃ ማለት ነው ቤት እንኳን ሳናጣ ይያለ ባዶ ቤት ታሽጎ ዝም ብሎ ታሽጓል የሚባለው ወረቀት ብቻ ተለጥፎበታል እሱን እንኳን ከፈቱልን ብለን ከወረዳ እስከ ዞን ድረስ በቀደም ሽማግሌ መርጠልከን ነበር ምንም ሊያደርግልን አልቻለም በጣም አስቸጋሪ ሁኔታ ነው ያለው ዓለም መንግስት ራሱ ይሄንን እንኳን መረዳት መቻል ነበረበት ሌላ እንግዲህ በቃ ይሄንን ስንወጣ ዝም ብለን እንትን ይያልነው እንሄዳለን እሺ ውዶች እንግዲህ ያው እሱ ወደሱ ቀጥታ አመራቸዋለሁ እሱ ራሱን አስተዋውቆ ያለውን በግቢው ውስጥ ያለውን ሁኔታ ጠቅላል አድርጎ አጠራርጎ ያስረዳናል ኢንሻአላህ አው እኔ እንግዲህ ያው እንደምታውቀው አቶ የኑሳዴን ባላለሁ የመጣሁትም ከምስራቅ ወለጋ ከምስራቅ ወለጋ ሆሮ ጉድሩ ጃደጋ ጃርቴ ወረዳ ነው የመጣሁት ካብዲዳ እንዲቀበሌ ስለዚህ ያው ከዛ ካመጣጣችን ሁኔታ ከተነሳን ትንሽ ይርዘምል ይችላል የተወሰነ ለመግለጽ ያክል ከተፈለገ መግለጽ ይችላልው ለምሳሌ ከዛ ስነሳ 2012 ሰኔ 28 ቀን ላይ 25 ቀን ላይ ነው እኛ አካባቢ ያው ይሄ አይነት ምጃና ሰው መገደል አይደለ የተጀመረው ያንንም በመናነሳበት ሰዓት ለምሳሌ እንደኛ ቀበሌ መጀመሪያ ላይ ግድያ የተጀመረው እኛ ጋ ነው አብዲዳ እንዲ ቀበሌ 9 ሰው ተገደለብን 3 ሰው ቆሰለብን እንደገና ያው በያቅጣጫው ሞቶች እየቀጠሉ ሲመጡ በዳስሬን በልቀበል ያለ ዘውኛ ወረዳ ውስጥ 9 ሰው ተገደለ አሁንም ሙሱ የምትባል ቀበሌ ውስጥ 8 ሰው ተገደለብን ሀቦ የምትባል ቀበሌ ውስጥ 8 ሰው ተገደለብን ደሶ የምትባል ቀበሌ ውስጥ 1 ሰው ተገደለብን እንደገና ፍንጫ የምትባል ቀበሌ ውስጥ ደግሞ 30 ሰው ተገደለብን ይሄ በየቀኑ የሚሞተው ነው ምናግራችሁ ቦቶሮ የምትባል አካባቢ 13 ሰው ተገደለብን አካዩ የምትባል ቀበሌ ውስጥ 15 ሰው ተገደለብን ዴቢስ የምትባል ቀበሌ ቤተክርስቲያን ውስጥ ደግሞ 30 ሰው ተገደለብን ቦቃ የምትባል ቀበሌ ውስጥ 11 ሰው ተገደለብን አሙሩ የምትባል ወረዳ ውስጥ ደግሞ 5 ሰው ተገደለብን ሀሮ የምትባል ቀበሌ ውስጥ 26 ሰው ተገደለብን ከዛ ሲቀጥል አሁንም እንደገና ያ ነገር በዚህ ሊቆም አልቻለም ወፌ የምትባል ቀበሌ ውስጥ አሁንም 9 ሰው ተገደለብን ደርጌ ኮትቻ የምትባል ቀበሌ ውስጥ አንድ ቤተሰብ አባል የሆኑ 8 ሰው አንድ ቤት ውስጥ ተገደሉብን ከዛ ሲቀጥል አሁንም እንደገና ሀሮ ሎጎ የምትባል አካባቢ ጤፋ ጭዳ ላይ ያለው 16 ሰው ተገደለብን እንደገና ዳንዲ ዳበን የምትባል ቀበሌ ውስጥ አሁንም 26 ሰው ተገደለብን ከዛ ያለ ይቀጥላል ያው ብዛት ስላለው ለማሳጠር ሲባል አዎ ይሄ ነገር ተከሰተኛ ወደ መንግስትም ጮህን መንግስትም በቂ መልስ ሊሰጠናል ቻለም እንደውም ይሄ የሆነ ባለበት ሁኔታ ላይ እኛ የኦሮሚያ ክልል መንግስት በሰዓቱ ተጫዋጭ ሆነ እስከ አማራ ክልል መተን እስከ ፌደራልም ሄደን መከላከያ ተመድቦል ነበር ያ መከላከያ አገር ተረጋግቷልና አሁን ህዝቡ ወደ ሰላም ተመልሷል በልዩ ኃይል ብቻ ማስከበር ይችላል በሚል መከላከያውን ከአገር እንዲወጣ አደረገብን የኦሮሚያ ክልል መንግስት በቃ የኦሮሚያ ክልል መንግስት መከላከያውን ከዛ ካስወጣብን በኋላ ነገሮች ሁሉ ልዩ ኃይሉ የተባሉት ዞር ብለውኛ ነው እንደገና ጥላትና ወጊ ሲሆኑ አማራይ ስናጣ ከመሞት መሰንበት የሚለውን ያው ግማሽ ወገን እየቀበር በሌትም በቀንም እየተጓዝን በተፈታተነ መንገድ ያው በግርም ይቻለ በመኪናም የገጠመው እንደዚሁ የተመሳሰለም ኦሮሞ መስሎ በመኪናም ቋንቋውን የሚችል የማይችል ደግሞ በጫካም እንዳውሮ እየተሰደደን አልሐምዱሊላህ ባህር ዳር ገባን ከዛ ወዲህ ያለው ነገር ምን ይመስላል እኛ ለህዝቡም ለመንግስቱም ከፍተኛ ምስጋና ልናቀርብ ይገባናል እዚህ ላይ ምክንያቱም እኛ የአማራ ክልል መንግስት ያው ከመጣን ወደዚህ አንዳንድ ጉድለት የሰው ብዛት ኑሮበት አንዳንድ ችግር ቢኖርም እንደ አማራ ክልል በመንግስቱም ሆነ በህብረተሰቡ የገጠመን ችግር ያን ያክል የጎላ ችግር አይኖርም ግን በርግጥ ከቤቱ የተፈናቀለ ሰውና ደግሞ በሰው ሀገር ያው ቤቱን አፍርሶ አዲስ ኑሮ የሚመሰረት ሰው ምን ያስፈልገዋል በሚለው ወደ ስንመጣ እርዳታን በተመለከተ ያው ብዙ ጎደሎ አለብን ለምሳሌ አሁን ዛሬ ባለንበት ሁኔታኛ ውሃ የለንም ውሃ ከተቆረጠ ከ15 ቀን በለጠው ያው ችግሩ ሊፈታልን አልቻለም ኩሽና የለንም ኩሽና ይኸው በየቀኑ እንጮሃለን ምንም መፍትሄ ልናገኝ አልቻለም ማገዶ እንጨት የለንም መኖሪያ ቤት የለንም አንድ ቤት ውስጥ አንድ ክላስ ውስጥ 20 አባወራ 17 አባወራ ነው ያለው ከነ ቤተሰቡ ሲደመር 40 50 ሰው ነው አንድ ክላስ ውስጥ ያደረ ያለው ስለዚህ እነኚህን መሰለ ችግር አለብን የወፍጮ ችግር አለብን ለምሳሌ ባለፈ መንግስት 3 ወር ቀለብ ስንዴ ሰጥቶን ነበር ያን ስንዴ ራሱ ዝም ብሎ ነቀዝ እየበላው ነው ያለው እንጂ እኛ አስፈጭ ተምንጠቀምበት ሁኔታ አልገጠመንም ምክንያቱም እኛ አህያ የለንም በአህያ ጭነን አንወጣም ትራንስፖርት የለንም በትራንስፖርት ከፍለን ወደ ከተማ ውስጥ ማስፈጨት አንችልም መንግስትም ዝጋው ወፍጮ ያላቋቋመልን ስለሆነ ይሄ ችግር አለብን እና
አጠቃላይ እዚህ በግቢው በእኛ ግቢ ውስጥ አሁን የሚገኘው ስደተኛ በጃሪ መጠለያ ጣቢያ ውስጥ እንደ አጠቃላይ በአባወራ ደረጃ ስንሄድ 110 ይሆናል። በነፍስ ስንሄድ ደግሞ 1157 ነፍስ አለን። 1157 ነፍስ አለን። እና ግን ይሄ ቁጥር ደግሞ ቋሚነት የለውም። ምክንያቱም በየቀኑ እየገባ ስለሆነ ዛሬም ከዛ ያለው ጦርነት ስላልቆመ፣ ለምሳሌ በትናንትናው ዕለት አሁን ከደሴ ወረቀት ይግቡ የሚል አጽፎ የመጡ ልጆች አሁን ገና ከዚህ ቁጥር ውስጥ ያልገቡ ወደ 17 ሰዎች አሉ። አሁንም ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። በየቀኑ ቋሚነት የለውም። ቁጥሩ የሚለው ጉዳይ ቋሚነት የለውም። ምክንያቱም በየቀኑ ከዛ ካለው ችግር አንጻር እዛም አሁን ያው ወገናችን ለምሳሌ እኛ አሁን ምስራቅ ወለጋ ውስጥ ነው ያለ ነው። ወደ አዲስ አበባም እንዳይሄድ መኪና መንገድ ተቋርጧል። ወደ ባህር ዳርም እንዳይመጣ መኪና መንገድ ተቋርጧል። ከዛ ችግር አንጻር በግር እየሆነ ያው አንድ ጊዜ ተሰባስቦ የመምጣቱ እንትን አልገጠማቸውም እንጂ እየመጡ ነው በየቀኑ ባለው አጋጣሚ። ነገም ይቀጥላል፣ ዛሬ የሚገባ ሰው አለ። ስለዚህ ቁጥሩ ይህን ያክል ማለት አይቻልም። እና እኛ አንደኛ ማንኛውም የእኛ ወገን የሆነ ህብረተሰቡ ሊረዳልን የምንፈልገው ነገር ቢኖር አንደኛ የእኛ ችግር ጎልቶ በመንግስት በኩል እየታየልን አይደለም፣ እውነትና እውነት ለመናገር። ምክንያቱም አሁን እኛ ሚዲያም አንዳንድ ሚዲያ ስንከታተል መተከል ያሉት ይባላል፣ ከሚሴ ያሉት ይባላል፣ ትግራይ ይወራል። ግን ኦሮሚያ ውስጥ እኛ በአንድ ሳምንት በሁለት ሳምንት ይህን ያክል ሰውን የገለጽኩላችሁን ሰው እየሞተ እያለ አንድ ቀን እንኳን ስለ እኛ ችግር መንግስት አጉልቶ ሊናገር የማይፈልግበት መንገድ እኛ አልገባንም። አዎ ምንም አልገባንም። ምክንያቱም እኛ እንዳንድ ኢትዮጵያዊ ዜጋ ነን። ምርጫ እንኳን ካርድ መሰጠት አለበት። እኛ በሀገራችን ላይ የመጣው ነዋሪ ነን፣ ክልላችን እኮ ነው የገባ ነው በምንልበት ሰዓት አይመለከታችሁም ነው የተባለ። ይሄ ሁሉ ተጽዕኖ እኛ ምን እንደሆነ አልገባንም። ምክንያቱም እኛ የኢትዮጵያ ዜጋ ነን። ለኢትዮጵያ እኛ ስንከብር ደማችን አጥንታችን ስናፈስ ደማችን ስንከሰክስ የቆየን የኢትዮጵያ ልጆች ነን። ስለዚህ እኛ የዚህ ላይ ምን እንደሆነ አልገባንም። እኛ ምክንያቱም ምን አይነት ኬዝ እንዳለው ይሄ ለውጥ ተብሎ አብይ ወደዚህ ወደ ስልጣን ከመጣ ወደዚህ ነው ይሄ ነገር ሁሉ እየተስፋፋ። በፊት የሆኑ አንዳንድ ትንኮሳዎች አሉ፣ እንደዚህ ጎልተውና ገነው ግን የሚታዩ ነገሮች አልነበሩ። ስለዚህ ይህንን ሁሉ ማህበረሰቡ በዓለም አቅጣጫ ራሱ ያሉት ማህበረሰቦች እንዲረዱ ልንፈልጋለን። እኛ ሟችነን ችግር የለውም። አልሐምዱሊላህ አላህ እስከሰጠኝ እኔ ለምሳሌ በእኔ ላይ የቀደረውን ፈተና ተቀባይ ነኝ። እኔ ተቀብዬ ግን ቢያንስ ለልጆቼ ድምፅ አስተላልፌ መሞት ስለምፈልግ ነው እንጂ በስተጀርባ ሌላ ፖለቲካ እንደሚጎነጎን አውቃለሁ። እና እኛ ማንኛውም አካል በየትም አቅጣጫ ወገናችን በዱባይም በሳውድም በአሜሪካም እንደዚሁ በከናን በተለያየ አቅጣጫ ያለው በአገር ውስጥም በአገር ውጭም ያለው በሙሉ ይህን ነገር እንድረዳል እንፈልጋለን። መንግስት እንደ መንግስት አንዳንድ ነገር እርዳታን በተመለከተ እየረዳን ነው ብያቸዋለሁ። ለምሳሌ እዚህ ከመጣን አንዳንድ ነገሮች እየረዳን ነው፣ ያው ከሞላ ጎደል ሁሉ ባይባልም ከሞላ ጎደል። ግን እኛ በጣም ጥያቄ የሆነብን ነገር ቢኖር ምንድን ነው የእኛ ችግር ጎልቶ ሚዲያ ላይ የሚያውልበት ምክንያት ምን እንደሆነ አልገባንም። በቃ ባጭሩ፣ ምክንያቱም በየሬዲዮ በየቴሌቪዥን እንሰማለን፣ መተከል ይባላል፣ ከሚሴ ይባላል፣ መቀሌ ይባላል። የእኛ ወለጋ ላይ በየቀኑ ሰው በየቀኑ አነሰ ከተባለ 50 ሰው 60 ሰው ስብሰባ እየተደረገ እኮ በቃ ስብሰባ ሰው መንግስታዊ ስብሰባ ጠርቶ እኮ 52 ሰው በአንድ ቀን የሚታረድበት ሀገር ላይ ነው ያለ። ይሄ ችግር ለምደ ጎልቶ የሚያወጣበት እና ስለዚህ ይሄ እኛ ማንኛውም ወገናችን ሊላቀል ይገባል። አመሰግናለሁ። ውድና የተከበራችሁ ተመልካቾቼ እንግዲህ ያለው ሁኔታ ይህንን ይመስል ነበረ። ስለተከታተላችሁን አመሰግናለሁ። አላህ ሱብሃነሁ ወተዓላ ያለውን ችግር ሁላችሁም ሼር በማድረግ እና መርዳት የምችሉትን ደግሞ ቢያንስ በየአካባቢው እየተዋቀራችሁ አድራሻውን አጠቃላይ እንትን አለ አይደለ? እስካሁን የበጎ አድራጎት የተከፈተው አለ። በእሱ ላይ የሚቀጥል ነው የሚሆነው። እሱን እናስቀምጥላችኋለን ቪዲዮ ላይ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላህ። ውድ የዩቲዩብ ቻናል ተከታታዮቻችን፣ ያው እንግዲህ ሁኔታው የተመለከታችሁትን ይሆናል። በብዛት ያው ከመጀመሪያ እስከ መጨረሻ ማለት በሚቻል ደረጃ ማሚ ገልጾታል። ወላሂ እውነት ለመናገር እንጃ እኔ የሆነ ተሰምቶኛል። እንደዚህ አልጠበቅኩም ጭራሽ። ማለት ችግር አለ ይባላል፣ ግን ችግር እንደ ሚዲያ ላይ እንደሚወራውና በአካል መታችሁ ስታዩት ፈጽሞ የተለያየ ነው። እንደምትመለከቱት በጣም ትልቅ ግቢ ነው። እዚህ ግቢ ውስጥ ከ1157 በላይ ሰዎች ይኖራሉ ነው የተባል ነው። እንደተመለከት ነው ምንም አይነት የመሰረተ ልማት እንደዚህ ማለት ምግብ፣ መጠለያ እንደዚሁም ሌሎችም የተሟላ ነገር ሙሉ በሙሉ የለም ማለት ይቻላል። እና እንጃ እኔ ምን እንደምል አላውቅም። ብቻ ወላሂ በጣም ከባድ ነው። በተቻለ መጠን እኔ
የምለው ዝም ብላችሁ እንደዚህ እርዳታ እርዱ እርዱ እንደሚባለው ሚዲያ ላይ ብቻ ሳይሆን መታችሁ በአካል ይህንን ነገር ብትጎበኙት ይበልጥ የተሻለ ነው። ማለት እናንተ እንጃ የሆነ አንዳንድ ጊዜ ሁማኒቲ የሚባል አለ፣ ሰውነት ይቀድማል። እና ያንን እናንተ ትገነዘባላችሁ እዚህ በመመጡ ሰዓት። እኔ እንጃ ምንም አይደለም፣ ብቻ መታችሁ በተቻለ መጠን እዚህ ሀይቅ አካባቢ መታችሁ ይህን ነገር ብትጎበኙት እና ያለውን ነገር ብትመለከቱ በጣም ደስ ይለኛል። በተቻለ መጠን ደግሞ ይህንን የማትችሉ ውጭ ሀገር የምትገኙ ሊሆን ይችላል፣ ሌላ ቦታም የምትገኙ ወገኖቻችን ደግሞ ይህንን ነገር አውቃችሁ እንግዲህ ያሉበትን ቦታ በምስሉ ላይ ተመልክታችኋል። በተቻለ መጠን የአቅማችንን ሁላችንም እናድርግላለሁኝ። አመሰግናለሁ።